ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይኸው መጥቻለሁ። ከትንሽ ቆይታ ጊዜ በኋላ በምግብ ስራ ተመልሼ መጥቻለሁ ማለት ነው። ዛሬ ያው የቬጋን ቺዝ ይዤላችሁ መጥቻለሁ፣ ወይ ደግሞ ከወተት ውጭ የተዘጋጀ የክሬም ቺዝ ነው። በቁርስ ሰዓት ወይ ደግሞ ስናክ ታይም ላይ መመገብ እንችላለን። በጣም ቆንጆ የሚጣፍጥ የቺዝ አሰራር ነው። የጾም ቺዝ ወይ ደግሞ ቬጋን ቺዝ ማለት ነው። ወደ አሰራሩ እንሄዳለን እና ያው የምሰራውም በካሹ ናትስ ነው። ካሹ የሚባለው ካሹ እንደዛ ነው እንግዲህ፣ ከተሳሳትኩም ታረሙኛላችሁ። አጠራሩ ናትስ ነው። ያው እንደ ለውዝ የለውዝ ዘር ነው። ያው ለውዝ ለውዝ አይደለም፣ ትክክለኛው ለውዝ ሳይሆን ሁለት ይሄ ናትስ ነው። ያው የለውዝ ዘር ነው። እሱን ወደ ስንት መቶ ግራም ነው? 150 ግራም ነው። እንዘፈዝፈው እና እናሳድረዋለን ማለት ነው። ምክንያቱም ስለሚፈጭ ዘብዝፌ ነው ማሳድረው። ውሃ እንደዚህ ጨምረን ከድኜ አሳድረዋለሁ። ከዛ በማግስቱ ይሄ እንደውም ውሎ ነው። ጠዋት ማታ ዘብዝፌው ጠዋት ሁላ አይደለም፣ ከሰዓት አካባቢ ነው ያደረግኩት። ተዘብዝፎ በደንብ ወጥቶለታል። አለቅልቄው መፍጫ ላይ እናደርገዋለን። ለመፍጨት ምንም አያስቸግርም፣ በዚህ በጁስ መፍጫ ይፈጫል፣ እንደዚህ ተዘብዝፎ ሲያድር ማለት ነው። እና ያው ውሃ እናደርጋለን። ውሃው 3 ኩባያ ውሃ ነው ያደረግኩት። ለ150 ግራም 3 ኩባያ ውሃ ነው። ከዛ በላይም ከጨመራችሁ እየጨመራችሁ ትሄዳላችሁ ማለት ነው። እና ሲወፍር ወፍራም ከሆነ ያው ከላይ ውሃ መጨመር ይቻላል። እንዳይቀጥን ብቻ መጠንቀቅ ነው በጣም ውሃ እንዳይሆንብን። ምክንያቱም ውጭ ላይ አሁን የዚህ ሚልክ ሊኖር ይችላል፣ ወይ ደግሞ ለምሳሌ የዚህን እንኳን ወተት አግኝቼው አላውቅም። ግን እንደዚህ ከፈጨ ነው በኋላ ይኸው በዚህ መንገድ እንደዚህ ወጥቷል፣ ተፈጭቷል ማለት ነው። የዚህ ወተት ሳይሆን የሶያ ወተት እና አልመንድ ሚልክ እና ሶያ ሚልክ አሁን አለ ውጭ ላይ። ግን አሁን እቤት እንደምናዘጋጀው ላይሆን ይችላል፣ ወይ ከውሃ ጋር በጣም ብዙ የሚያቀላቅሉት ነገር ይኖራል ምናምን እና ቅጥን ያለ ነው። ይሄ ግን በተለይ ለቺዝ ምናምን ሲሆን እንደዚህ ትንሽ ወፍራም ይመስላል። ይኸው ስቀዱት፣ ስቀደው እንዳያችሁት ማለት ነው። አይሁላችሁም በዚህ እንደዚህ ነው ያረኩት እኔ። ውሃ ግን ለመጠጣት ምናምን ከሆነ ግን ለካፌ ምናምን መጠቀም ከፈለጋችሁ ውሃ መጨመር ይቻላል። ስለዚህ ግማሽ ሊትር ነው የወጣው ማለት ነው። 3 ኩባያ ውሃ ከእንትኑ ጋር 150 ግራም ጋር ይሄ ግማሽ ሊትር ሙሉን ማለት ነው። ይሄ ግማሽ ሊትር ነው ኩባያው፣ የዚህን ያህል ነው የወጣው። ይህ ወተት ነው የሚመስለው እና ያው ኩባያ ላይ አድርጌ አሳያችኋለሁ ቅጥነቱንም። አሁን ቀዳውና ያው በዚህ መልኩ እንደዚህ ነው ነው ይሄን ይመስላል። ያው ይሄንን በነገራችን ላይ ኖርማልም ለካፌ ምናምን መጠቀም ይቻላል። ወተት ማትጠቀሙ ወይ ደግሞ ጾም ሰዓት ላይ ልክ እንደ አልመንድ ሚልክ እና እንደ ሶያ ወተት ማለት እንደ ሶያ ሚልክ። ከዛ ድስት ላይ እናደርገዋለን። ኩባያውና የዚህ ከስር ያደረኩት እናደርገውና ጋዝ ላይ ጥደዋለሁ። የተወሰነ አስቀርቻለሁ። ድንገት በካፌ ቀምሰዋለሁ ወይም ብዬ በቡና ጠጠዋለሁ ብዬ። ከዛ ሎሚም አንድ ሎሚ አዘጋጅቼ ጨምቅ ያለው እና እዚህ ጋ በጣም ተንተክትኮ አልፈላም፣ ግን ፈልቶ እንደዚህ ከላይ አረፋ እያያችሁ እንደዚህ ሲወጣ ሎሚውን የጨመርኩት ማለት ነው። እና የበለጠ ካንተ ከተካችሁት ያው እንደ ቺዝ ክሬም ሳይሆን ጥንክር ይላል፣ እንደ አይብ ይሆናል ብዬ ስላሰብኩኝ በጣም እስኪንተከተክ አልጠበቅኩትም። ከዛ ሎሚውን አንድ አረኩኝ እና እንደዚህ ትንሽዬ ሎሚው እንዲቀላቀል ብቻ ብዙ አላማስለውም፣ እንደዚህ የተወሰነ ቀላቅለዋለሁ።
እና አንተክትኪ ልክ አይብ እንደምንሰራው አንተክትኪ ሎሚ ከጨመርኩኝ አንድ አይብ ይሆናል ብዬ ስላሰብኩ ነው እንደዚህ የሞከርኩት ማለት ነው። ሙከራ ያው ለመጀመሪያ ጊዜ ነው የሞከርኩት፣ ግን በጣም ቆንጆ ጣዕም ነው ያለው፣ ቆንጆ ሆኗል። እና ግን ትንሽ ተክተክ አርጌ ሞክረዋለሁ ብላችሁ ካሰባችሁ ትሞክሩታላችሁ። እና እዚህ ጋር ማጥለያ አድርጌ ነጠላለኝ ላይ የምጠቀመው እሱ ላይ እገለብጠውና ከስር እንዲጠነፈፍ እና ውሃው እንዲወርድ አደርጓለሁ። ቀጭን ነው ግን ቀስ ቀስ እያል እንደዚህ በትንሹ፣ ምክንያቱም በጣም በጣም ስጨምቀው ይወጣል፣ ቀጠን ያለ ስለሆነ ማለት ነው። ስለዚህ እንደዚህ አድርጌ እቃ ላይ ከላይ ከባድ እቃ አድርጌበት ፍሪጅ ውስጥ አሳድሬዋለሁኝ። ግን እየተመለስኩ እያየሁኝ ትንሽ እየጨመኩ እንደዚህ ውሃውን እያወጣሁት ነበር የተወሰነ እና እናንተም በተመሳሳይ እንድታደርጉት፣ ምክንያቱም በከፈትኩ ቁጥር በጨመኩት ቁጥር አልቀረስኩትም ነበር። እና ይኸው በዚህ መልኩ እንደዚህ ሲወጣ ሙሉውን እንዳይወጣብኝ እየፈራሁ ቀስ ቀስ እያልኩ ነው እንደዛ እየጨመኩ የነበረው። ይሄ ገና ገብቶ ከገባ እየወጣ የመጀመሪያውን አውጥቼ ነው ግማሽ ላይ። ይሄ እዚህ ጋር አሁን አድሮ ነው። ያው በነገራችን ላይ ድምፄ ያው እየቀረስኩ ስላልሆነ ማውራው ከቀረስኩ በኋላ ነው ድምፄን እያስገባ ያለሁት እና እንትን አይልም። ይሄው ተጨምቆ እንደዚህ አድሮ ውሃው ከመጠጠ በኋላ ነው ይሄ እና በሌላ ጊዜ ጠንካራውን ቺዝ ፍርፍር የሚለውን ለመስራት እሞክራለሁ። አሁን ክሬሙን ቺዝ ነው ለመጀመሪያ ጊዜ ሙከራ ነው የክሬሙን ቺዝ የሞከርኩት ማለት ነው። በቀጣይ ግን በሌላ ቺዝ ወይ በሌላም ደግሞ ለውዝ አይነቶች ተጠቅሜ እንደማሳያችሁ ተስፋ አለኝ። ግን በጣም ቆንጆ ነው ይሄ ራሱ በጣም ቴስቱ የራሱ የሆነ ቴስት አለው ባዶን ራሱ ሲበላ ለውዙ እና ምንም ነገር አይጨመርም፣ ሎሚ ብቻ ነው የሚያመጣው ቴስቱን። ቆንጆ ነው። ይሄን ለቅርጽ ነው እንደዚህ እያደረኩት ያለሁት፣ ያው ቅርጽ እንዲወጣ በሚል ያው ይህን ይመስላል። ሞክሩት፣ በእርግጠኝነት ትወዱታላችሁ። ያው በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ስለተከታተላችሁኝ አመሰግናለሁኝ። ስራውን ከወደዳችሁት ያው ላይክ ማድረግ እንዳትረሱ፣ እንዲሁም ማስተያየት ማለት ነው። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ያው በእንደዚህ በጋሌታ ነገር በጣም ነው የሚጣፍጠው። ቆንጆ በቃ አሪፍ የሆነ ሰዓት ላይ ሲያስፈልጋችሁ እንደዚህ ቀብታችሁ መመገብ ትችላላችሁ። በዳቦ ጠዋት ላይ ለቁርስ ይሆናል ማለት ነው። በተረፈ መልካም ጊዜ ይሆንላችሁ። አመሰግናለሁ።